ቻናል ተከታታይ ሰላም ናችሁ? ሰላማችሁ ይብዛ እያልኩ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ ማለት ነው። በዛሬው ቪዲዮ የማሳያችሁ አንድ ቴሌግራም ላይ ክሬት ያደረጋችሁትን ግሩፕ እንዴት ማጥፋት ትችላላችሁ። ያ ማለት ክሬት ወይም የፈጠርኩትን ግሩፕ ቴሌግራም ላይ የሆነ ግሩፕ ክሬት ካደረጋችሁ፣ ባለፈው ቪዲዮ ስለ ግሩፕ እንዴት ቴሌግራም ላይ ክሬት ማድረግ እንደምትችሉ አሳይቻችኋለሁ። በዛሬው ቪዲዮ ደግሞ ያንን ክሬት ያደረኩትን ቴሌግራም ግሩፕ እንዴት ማጥፋት እንደምችል፣ የግሩፑን ከቴሌግራም እንዴት ማጥፋት እንደምችል በዚህ ቪዲዮ አሳያችኋለሁ ማለት ነው። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሸር አድርጉ፣ ሰብስክራይብ አድርጉ። እዚህ ስክሪን ላይ እንደምታዩት ቴሌግራም የሚለው አፕ ውስጥ እሱ ጋር ትገባላችሁ ማለት ነው። ቴሌግራም የሚለውን አንዴ ትጫምታላችሁ። ይኸው ይችን ቴሌግራም ትለውን እሷ መጥቼ ጫናታለሁ። ቀጥታ እንደገባሁኝ እዚ ጋር እንደምታዩት ብዙ ነገር አለ። እዚ ጋር እንደምታዩት ብዙ ነገር አለ። ከዛ እቺን እዚህ የምታደርጉት እናንተ እዚህ ጋር ሰርች ባሯለች። እቺ ሰርች ማለት መሰረቻ ማለት ነው። ያ ማለት የምፈልጉትን ነገር የምሰርቹበት ማለት ነው። እዚህ ጋር መታችሁ ክሬት ያደረጋችሁትን ግሩፕ ሰርች ታደርጉታላችሁ፣ ትፈልጉታላችሁ ማለት ነው። አሁን ለምሳሌ እኔ ሁቦ ቲዩብ ነው የሚለው እዚህ ጋር መጥቼ ምን እለዋለሁ? ሁቦ ቲዩብ ዋን የሚላለኝ ዋን። ይሄው አያችሁት፣ እንደምታዩት ይሄው ሁቦቲዩባን ባለፈው ክሬት ያረኩት ግሩፕ ነው። አሁን ማጥፋት ስለፈለግኩ ነው። ሁለት ሜምበር አለው። ይህን ማጥፋት ከፈለጋችሁ እሱን ትመጡና ትጫኑታላችሁ ማለት ነው። እሱን ራሱን መታችሁ ይህንን አንዴ ክሊክ አደርገዋለሁ ማለት ጫነዋለሁ። ይኸው ስጫነው ቱ ሜምበር አለው አለኝ። ይኸው እዚህ ጋር እንደምታዩት ማለት ነው። ስለዚህ እዚህ ጋር ሶስት ነጠብጣቧ ጋር መታችሁ አንዴ ትጫኑታላችሁ ማለት ነው። እዚጋ ሶስት ነጠብጣቧ መታችሁ አንዴ ትጫኗታላችሁ ማለት ነው። እዚጋ ሶስት ነጠብጣቧ መታችሁ አንዴ ትጫኗታላችሁ ማለት ነው። ይኸው እዚጋ ሶስት ነጠብጣቧ መታችሁ አንዴ ትጫኗታላችሁ። ይኸው ሶስት ነጠብጣቧ እንዴት ትጫናችኋት? ዲሌት ኤንድ ሌቭ ግሩፕ ይላል። ያ ማለት ዲሌት ላርግልህ እና ከዚህ ግሩፕ ውጣ እንደማለት ነው። ያማ ግሩፑ ላንዲያው ዲሊት ይሆናል ማለት ነው። ስለዚህ ዲሊት ኤንድ ሌቭ ግሩፕ የምትለው መታችሁ ዲሊት ለማድረግ ከፈልጋችሁ ወይም ከግሩፑ መውጣት ከፈልጋችሁ ግሩፑን ማጥፋት ከፈልጋችሁ ዲሊት ኤንድ ሌቭ ግሩፕ የምትላለች ይችን መታችሁ አንዴ ትጫናታላችሁ ማለት ነው። ይችን መታችሁ አንዴ ትጫናታላችሁ። ይኸው ተጫንኳት አንዴ። ቀጥታ ስጫን አር ዩ ዋንትቱ ዲሊት ኤንድ ሌቭ ዘ ግሩፕ ይላል። ከግሩፕ መውጣት ትፈልጋለህ እና ግሩፑን ዲሊት ማድረግ ትፈልጋለህ አለኝ። አዎ ከሆነ እዚ ጋር የራይት ምልክት ትታያችኋል። እቺ ማለት እቺን አንዴ ትጫናታላችሁ። እቺን የራይት ምልክቷ መጀመሪያ ራይት ምልክት አድርጓታላ። ይህ ስትጫኗት ይህ ራይት ምልክት መጣት። እንደመጣችላችሁ ዲሊት ዘ ግሩፕ ፎር ኦል ሜምበር ነው የሚለው። ግሩፑን ለሁሉም ሜምበር ዲሊት አድርግልኝ ወይም ለአንድየው ዲሊት አድርግልኝ ከሆነ እዚ ጋር ዲሊት ግሩፕ የምትላለች እቺን ትጫኗታላችሁ ማለት ነው። ዲሌት ግሩፕ የምትለውን ግሩፑን ለአንድኛው ማጥፋት ከፈለጋችሁ፣ ማንኛውንም ሜምበር እንዳይልባችሁ ከፈለጋችሁ፣ እናንተም እንዳትተዋወቁ ከፈለጋችሁ ዲሌት ግሩፕ የምትለውን መታችሁ አንዴ ትጫናታላችሁ ማለት። ይኸው ዲሌት ግሩፕ በቃ ኦልሬዲ ምን ሆነ ማለት ዲሌት ሆነ ማለት። ስለዚህ ሁቦ ቲዩብ ዋን የሚባል ኖ ሪዛልት፣ ያ ማለት የሚባል ግሩፕ የለም ማለት ነው። ስለዚህ ይህንን ቪዲዮ እንደወደዳችሁት ተስፋ አለኝ። ቪዲዮን ከወደዳችሁት ላይክ አድርጉ፣ ሸር አድርጉ፣ ሰብስክራይብ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ይመቻችሁ።